هللويا ما هو بسم منال هو بيت كريستيان በእግዚአብሔር ስም እንደመሰነበታችሁ አሜን እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ በመካከላችን ተገኝቶ ጉባኤያችን እንዲባርክልን እሱ ራሱ እንዲያስተምረን የጨለመው ልቡና እንዲያበራልን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን አዎ እንግዲህ ወደ ክፍል 8 ትምህርታችን እንሄዳለን ክፍል 8 ትምህርታችን አሁንም በቅዳሴ ሐዋርያት ውስጥ ነው ምናልባት በሚቀጥለው ክፍል እንጨርስ ይሆናል በዚህ ክፍል 8 ትምህርታችን ውስጥ በከመምህረት ከጀምሮ እስከ እግዚኦታ ድረስ ያለውን እናያለን በዚህም ክፍል ውስጥ አንድ 9 ነጥቦችን እናያለን ያም አንደኛው በከመምህረት ከአምላክነ ዋኮበ ከማበሳነ የሚለውን አቤቱ እንደ ቸርነት እንጂ እንደ በደላችን አይሁን የሚለውን ሰራዊተ መላእክት ይሁ ለመድኃኔ ዓለም የምናዜመውን ነው የምናየው በተለይ በዚያን ጊዜ ዋናው ቄስና ሌሎቹ ውስጥ መቅደስ ውስጥ ሆነው ሁለተኛው ቄስና ሁለተኛው ዲያቆን ውጭ ሆነው ሰራዊቱ ይባላል ከዚያ በኋላ ዲያቆኑ ሁለተኛው ዲያቆን አርህው ብሎ ሲያዝም በሩ ተከፍቶ ይገባሉ የዚያ ምሳሌና ትምህርት ምን እንደሆነ እናያለን ሶስተኛው ያው አርህው ሀተ መኳንንት ሲል ምን ማለቱ እንደሆነ ነው እናየው አራተኛው ለተቀውሙ አትህቱ ርሰክሙ የቆማችሁ ራሳችሁን ዝቅ ዝቅ አድርጉ ሲል ምን ማለቱ እንደሆነ ከዚያ አምስተኛው ስግዱ ለእግዚአብሔር በፍርሃት ለእግዚአብሔር በፍርሃት ስገዱ ሲል ዲያቆኑ ምን ማለቱ እንደሆነና ስድስተኛው ጸሎተ ንስሐን እናያለን ከዚያ ሰባተኛው ዲያቆኑ ከጸሎተ ንስሐ በኋላ ነጽር የሚለውን ዜማ ወይም በአማርኛው ተመልከት ነጽር የሚለውን ዜማ ሲያዚ ምን ማለቱ እንደሆነ ስምንተኛው ካህኑ ከዲያቆኑ በኋላ ቅድሳት ለቅዱሳን የተቀደሰው ነገር ወይም የተቀደሱት ነገሮች ለተቀደሱ ነው ይላል ያ ምን ማለት እንደሆነ እናይና ዘጠነኛው እግዚኦ መሐረነ ክርስቶስ ብለን በቅዳሴ ጊዜ የምናዜመውን እሱን አይተን እንጨርሳለን እንግዲህ ወደ ቁጥር 1 እንሄዳለን ወደ በከመምህረትከ በከመምህረትከ አምላክነ ወአኮ በከመ አበሳነ አምላካችን ሆይ እንደ ቸርነትህ ነው እንደ ኃጢያታችንም አይደለም እንደ ቸርነትህ እንጂ እንደ ኃጢያታችን አይደለም የሚለውን በዜማ እናየዋለን በከመ ምህረት ከአምላክነ ወአኮበከመ አበሳነ በከመ ምህረትከ አምላክነ ወአኮበከመ አበሳነ በከመ ምህረትከ አምላክነ ወአኮበከ ማበሳነ ሶስት ጊዜ በከመ ምህረትከ ለምን አል ሶስት ጊዜ ስናዜመው አሁን ተከታተላችሁት ከሆነ ሶስት ጊዜ ነው ያልነው በዜማ ሶስት ጊዜ ያልንበት ምክንያት የእግዚአብሔርን የአካል የስም የግብር ሶስትነቱን
بكم مرت كي ملو قال عالم اللوتو يملكوت عند النتون لما قلتنا بكم مرت كاملاكنا واقو بكم عبرتانا سنل عبن نو ولدنا من فسكردوس بوست هلواني هونوتن عبن عبن نامن فسكردوس بوست هلواني هونوتن ولدن عبن ناولد بوست هلواني هونوتن من فسكردوسن يان مستير لما قلتنا او بكم مرت كاملاكنا واقو بكم عبسانا عبيتو እንደ ቸርነትንጂ እንደ በደላችን አይደለም የፀሐይ ብርሃንን ለኛ ከተፈጠረችበት ቀን ጀምሮ እስካሁን ድረስ ምን ተጠቀመው እንደ ምድር ሰዎች እንደኛ ጽድቅ ሳይሆን እንደኛ አመነት ሳይሆን እንደኛ ደግነት ሳይሆን እንደኛ ቀንነት ሳይሆን እንደ ቸርነቱ ነው የምን ተነፍሰው ኦክስጅን አየርም ከሰጠን ጀምሮ እስካሁን ድረስ እስከ ዓለም ፍጻሜ እንደ ቸርነቱ ነው ክረምትና በጋን ማፈራረቁም እንደ ቸርነቱ ነው ቀንና ሌሊትን ማፈራረቁንም እንደ ቸርነቱ ነው በአጠቃላይ በዚህ ምድር መመላለሳችን በማህበራዊ ኑሮ እንደ ቸርነቱ ነው በተለይ እሱን ማምለካችን የሱ ልጆች መባላችን ሳይገባን በቸርነቱ ነው እግዚአብሔር ቅዱስ ነው የእግዚአብሔር ልጆች መሆንም ይገባቸው ቅዱሳን ናቸው እኛ ግን አይደለንም ክርስቲያኖች የተባልነው በቸርነቱ አምላክ ሰው ሆኖ ስለኛ ስለሞተ የኛ ነዳ ሁሉ እሱ ስለተሸከመ እንጂ እንደ ጽድቅ ስራችን አይደለም አምላክ ሰው የሆነልን ስለኛ ቀንነት ስለኛ የምነት ብስለት አይደለም እንደ ቸርነቱ ነው እሱ ስለኛ የሞተልን እንደ ቸርነቱ ነው እሱ የኛ ነዳ በደል ያስወገደው እንደ ቸርነቱ ነው ዳግምም ለኛ የሚመጣው እንደ ቸርነቱ ነው ዓለማትንም ያሳለፈው እንደ ቸርነቱ ነው ሙታንንም በመለኮታዊ ጥበቡ የሚቀሰቅሰው እንደ ቸርነቱ ነው የምንጠብቀውን ዘላለማዊ ዓለም መንግስተ ሰማያትንም ተስፋ እናደርገው እንደ ቸርነቱ ነው በዚህ ቤተክርስቲያን ዛሬም የተሰበሰብነው እንደ ቸርነቱ ነው ቅዱስ ቁርባንንም የተቀበልነው እንደ ቸርነቱ ነው ቅዱሳን መላእክት ሊጠሩት ቅዱሳን መላእክት ሊያዝየሙት የሚገባውን የቅዳሴ ዜማ ስናመሰግድ ስናዜም የቆየነውም እንደ ቸርነቱ ነው እኔ ራሴ በዚህ መድረክ ላይ ቃሉን ለመናገር የቆምኩት እንደ ቸርነቱ ነው እናንተም ጆሮቻችሁ ተከፍተው ልትሰሙ የታደላችሁት እንደ ቸርነቱ ነው እንደኛ የጽድቅ ስራ አይደለም በአጠቃላይ በዚህ ምድር ላይ በመድራውዩም በዚህ ዓለም እሱ ባርኮ የሰጠንን ምን ተጠቀመው የሚመጣውንም መንፈሳዊ ዓለም በቸርነቱ ከሱ የምናገኘው እንደ ቸርነቱ እንጂ እንደ በደላችን አይደለም ወይም እንደ ጽድቅ ስራችን አይደለም እንደ በደላችን ቢሆን ኖሮ በዚህ ምድር ያለን ሰዎች እንደ ሰዶም እና እንደ ገሞራ በጠፋን ነበር ለዚህ ነው አባቶቻችን በከመ ምረትከ አምላክነ ወአኮ በከመ አበሳነ እዚህ ላይ ነው በአገራችን አንድ ቅዳሴ ሲቀደስ ሁልጊዜ ቅዳሴውን ማን እንበል ተብለው የሚጠየቁ አባት ነበሩ ይባላል ትምርቱ የጎደላቸው ናቸው ዙ ትምርት የላቸው ግን ግራና ቀኝ ሊቃውንቱ መምራን አሉ ግን ያካባቢው ትልቅ አባት ስለሆኑ ያው ይጠየቃሉ ካህኑ ማንንን ቀድስ ሲሏቸው አጠገብ ያሉት ምሁራን እግሌ ይበሉ ይሏቸዋል እና ቅዳሴ ሐዋርያት ከሆነ ቅዳሴ ሐዋርያትን ቀድሱ ማርያም ከሆነ ቅዳሴ ማርያምን ቀድሱ ይላሉ አጋጣሚ ሆኖ አንድ ቀን ግራና ቀኝ ያሉት ምሁራን አልነበሩ ብቻቸው ናቸው እና እንደ ተለመደው አባታችን ማንን ቀድስ ይባላሉ ከቤተ መቅደስ ካኑ በኋላ ማንን ይበሉ በቃ መስጂድ ነው በትልቅነታቸው ነው እንጂ አያውቋቸውም ቅዳሴዎቹ እና ሚሉትን ሲያጡ ምን አሉ ያን በከመ ምረትከ ያለበትን ቅዳሴ ቀድሷል በከመ ምረትከ እንዴት አይነት መታደል ነው እንደ ቸርነት እንደ በደላችን ሳይሆን እንደ ቸርነት የሚል ቃል ያለበትን ያን ቅዳሴ ቀድሱ አሉ ካህናቱም ገባቸው ቅዳሴ እግዚ መሆኑን ቅዳሴ እግዚ ላይ ነው በብዛት በከመ ምረትከ የሚጠቀሰው ቀደሱ ይባላል እና ሁላችንም ባይምሯችን ይሄን ልንቀርጽ ይገባል አንዳንድ ሰዎች ብዙ ዝክር ከያት ከቅድማያታቸው ጀምሮ የሚካኤልን ዝክር ስለዘከሩ በዚያው አጋው ነው እግዚአብሔር የሚፈልጉትን የሚሰጣቸው ይመስላቸው አንዳንዶች ብዙ ጸሎት ስለሚያበዙ የጸሎታቸው መልስ ይመስላቸዋል አንዳንዶች ብዙ ጊዜን የሚልካቸውን ወንጌልን ስለሚያስተምሩ የማስተማራቸው ውጤት ይመስላቸዋል አንዳንዶች በገንዘባቸው እግዚአብሔርን
ሲያገለግሉ በገንዘባቸው በአጠቃላይ በሆነው እንቅስቃሴ ሁሉ በሆነው እንቅስቃሴ ባደረጉት ሙከራ የዚያ ዋጋ እግዚአብሔር እንደሰጠ የዚያን ዋጋ እግዚአብሔር እንደሰጣቸው አድርገው ያዩታል አይደለም ያ በርን የማንኳኳት ምልክት ይሄን አድርግልን የማለት አንኳኩ ይከፈትላቸዋል ስላለ እድሜ ልካችን ዳዊት እንደግምም ከቂም በቀርቀን በአጠቃላይ እንደሚገባው እንደተዛዙ እየኖርን እንደ እውነተኞች ክርስቲያኖች ሆነን ከሱ ጋር ብንኖርም የሚያደርግልን ነገር ሁሉ እንደ ቸርነቱ ነው ያ መኖራችን በሩን አንኳኩ ይከፈትላቸዋል ያለውን ለመፈጸም በርን እንደማንኳኳት ነው ወደሚቀጥለው እንሄዳለን ወደ ሰራዊት መላእክቱ ሰራዊት መላእክቱ ለመድኃኔ ዓለም እስቲ አብረን እናዜመው አለን ግዕዙን ነው እናዜመው በግዕዙ ነው የምንለው በግዕዙ ስላችሁ ቋንቋውን አይደለም ዜማ ራሱ ግዕዝ የሚባል ዜማ አለ እዝል የሚባል ዜማ አለ አራራ የሚባል ዜማ አለ እና የግዕዙን ዜማ ነው እናዜመው ሰራዊተ መላእክቲሁ ለመድኃኔ ዓለም ይቃወሙ ቅድሜው ለመድኃኔ ዓለም ሲሉ ከውስጥ ሆነው ከውጭ ያሉት ንፍቁ ቄስና ንፍቁ ዲያቆን ከምእመናን ጋር ወይ ከልልዎ ለመድኃኔ ዓለም ስጋሁ ወደሙ ለመድኃኔ ዓለም ከዚያ ሁላችንም ወንብጻ ቅድመ ገጹ ለመድኃኔ ዓለም በአሜነ ዚያሁ ለክርስቶስ ንገኒ የቅዳሴው ይሄ ነው ግን በኋላ ቅዱስ ያሬድ የጨመረው ሐዋርያት ተለው አሰሮ ምን ማለት ነው የመድኃኔ ዓለም አገልጋዮች የሚሆኑ የመላእክት ሰራዊት ወዮ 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 በመድኃኔ ዓለም ቸርነት በመድኃኔ ዓለም ዙሪያ ይቆማሉ እግዚአብሔር የገለጠላቸው እንደ ዮሐንስ ወንጌላዊ ስላዩ ነው በሱ ዙሪያ ይቆማሉ መድኃኔ ዓለምን ያመሰግኑታል እሱን ማመስገን እንዴት መባረክ ነው መድኃኔ ዓለምን ያመሰግኑታል ወዮ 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 የመድኃኔ ዓለም ስጋውና ደሙ የስጋውና የደሙ ምስጢር አስደናቂ ነው ወደ መድኃኔ ዓለም ፊት እንቅረብ ወዮ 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 እርሱን በማመን ለክርስቶስ እንገዛ እርሱን በማመን ለክርስቶስ እንገዛለን ይሄን እያየን ከዚህ ቸርነት እንዴት እንርቃለን ነው ስናዜመው የቆየነው ሌላ ሁለተኛ ዜም ነው ሐዋርያት ፍለጋውን ተከተሉ ማለት ሐዋርያት ጌታን ተከተሉ ተከተሉኝ አለ ሁሉን ነገር ትተው ተከተሉት ሁሉን ነገር ትተው ተከተሉት ሁሉን ነገር ትቶ መከተል እንዴት አይነት ከባድ ነው ሚስትን ቤትን ልጆችን ባንክ ውስጥ ባንክን ያስጨነቀ ገንዘብን በተለይ ስልጣንን የዚህን ዓለም ክብርና ጌትቶ
السن مكتل بتاعهم كبارن هواريات هذا الرجل عند سو يلنا الماتيوس أسرازت أنيوس عند سو يجزي أبيرن هج الناس زازون أبكو يمين ورسون ناك أدمن ده ثوابالنو هج الناس زازون أبكو بمنور يجزي أبير هولون يأكلنا وين اللي تيمين وري مسلاه ناندكن جتا هوي أدين زند من لا درج عليه سزازاتن أبك يتنيوتشون أتقدر تمنزر بحثتات مسكر تاوتنا تاملك يميلوتن بموسيه تسطوتن نسونا ما عليه أبتام كل جنة جمرو سكاون درس أبك أشون ورالو نافسهم هنا نيل تكتلينا متفعل جوال أو بلنغريوس يالهن هلو شتنا لدوي سط سطته تكتلينا يعني جزي اندي سيلو يا هلو بر متى كفيتو لجوتشو ميستو متو كفيتو كبرو بزي عالم يالو متو كفيتو متو كتشالو النزي انتتو اندي تكتل جيتا بوهالا جيتا من عالا دنكوت لجيتا يزي مدر انكسكاس هاتشن واغا يلو السو سومي هونو يموت اللنم لزلاكي وهيوتن ايه بسو زند يوها انفالوتن يتو عتزانو يتو عيطلانو يمسكر ما ببانو السنة فترة لزيها للا براساشن وردسنو بزي مدرن من دن انقلاتا يهون يهنم بدو ماسك الرتو لنا تنسا يموتانا مسرتو لنا السنة ميتبك اللي لا تسفانا نا يالي لا تسفا بزي مدر لاي خالن نگر هلو غارسي النس آسر امنتنو والا قرمو جيتا يالن هلو شت أسد أتكتلن سلو وقمين علي هابتا ያሁሉ ንብረት እና ተቀሙ ያለም ፍቅር ሁሉ መጥቶ ቁጭ ሲል ወደ ኋላ አለ ያን ጊዜ ጌታ ምን አለ በዚህ ዓለም በንብረት በሀብት የተዋጡ ባለ ገንዘቦች የዚህ ዓለም ሀብታሞች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይሻላል በዚህ አይነት የአሜሪካን ሀብታሞች ምን እንደሚሆኑ እንጂ ሀብታም እዚህ ሀገር ነው ያለው እና ምናልባት እዚህ ሀገር ያሉ ሀብታሞች እንዲቢባሉ እንጂ ያሞነይ ሀብት ሲባል ደሞ ብር ብቻ አይደለም በተፈጥሮ ጠባያችን ያካበትናቸው መጥፎ ልማዶች አሉ። እነሱንም ተውና ተከተሉኝ ቢለን እነዚህ አንተቶ መከተል ከባድ። ሐዋርያት ግን አደረጉት ተከተሉት። ስለዚህ ይህን ድንቅ አምላክ ሐዋርያት እንደ ተከተሉት እኛም እንድንከተለው በምን ይችላል አቅም ሁሉ እንድንከተለው እሱን መከተል ማለትም ደግሞ ቃሉን ትእዛዙን የሚለንን ማክበር መከተል ማለት ስለሆነ እንደ ሐዋርያቱም ባንሆን የነሱ በረከት እንዲደርሰን ለመጸለይ ነው። ይሄን የሱን ድንቅ ስራውን ያሰም ለኛ ያደረገውን መለኮታዊ ግርማውን ያሰም ቁጥር ስፍር የሌላቸው መላእክት ያለምንም ማቋረጥ ቅዱስ ቅዱስ ብለው የሚያመሰግኑትን እሱን ያሰም ይሄን እንድንጸልይ ነው። ሌላው ትልቁ ትምህርት ምንድነው ዋናው ቄስና ሌሎች ውስጥ ሆነው ረዳቱ ቄስና ረዳቱ ዲያቆን ውጭ ሆነው መጋረጃው ተጋርዶ ሰራዊ ተመላእክቱ ቅድም ያልነውን ይላሉ። ለምንድን ነው እነዚያ ከውስጥ ሆነው እነዚህ ከውጭ ሆነው የሚያዘሙት? ለምንድን ነው? ድራማ አይደለም። ድራማ እንኳን ትምህርት አለ። ማንኛቸውም የሚታዩ በህዝብ አደባባይ የሚታዩ ነገሮች መልእክት አላቸው። يزي ملكت اندزي عمد راوي سايوان سماياوي منو ملكتو مندنو بوست يرداتونا يرداتو دياكون مساليوش نبيات ناتشو ينبيات مساليوش ناتشو مكرياتو نبيات سلسو بيناغروم بنسونا بغزيابير مكاكل በአዳም ምክንያት የወረደ የኃጢአት መጋረጃ ነበር። ስለሱ ሲናገሩ ርቀው ነው። ስለሱ ሲናገሩ እሱ ከህይወታቸው ውስጥ ገብቶ ህይወታቸውን ቤተ መቅደስ አድርጎ እነሱም ከሱ ጋር ተዋህደው አይደለም። ርቀው ነው። እሱም በረድኤት ነው ሲጠብቃቸው የነበረው ያለ መግለጥ ነው። እስከ ክርስቶስ ሰው መሆን ድረስ እስከ ሐዋርያት መመረጥ ድረስ የጥል መጋረጃ በእግዚአብሔርና በሰዎች መካከል ስለነበረ ነቢያትም በጸሎታቸው በስጋቸው መቆረስ በደማቸው መብሰስ በእነሱ ያ ሁሉ የነሱ ስቃይ ተዳምሮ ያን ያጣት መጋረጃ ሊቀዳ ለመቻሉንና
مغارجة ينبر مهنون نسكا كريستوس درس ياتيات مغارجة بوحالا دياقون ورداتو دياقون آرهو خوهات مكواننت نانت مكواننت برون كفوتون مكواننت ملاحشو آنا أقول نسكي سوچن وستي آلوت وستي آلوت بر مكفت مزعفتن يما قز مالات يما قبل طعفن يما ساسلوتن لما قز زيا وستي آلوتن مكواننت يلاحشو آنا أقول نسكي سوچن برون كفوتون يميلو بوحالا النسون النسو برون يكفتالو برون سيكفتو نبي مالت رداتو جسنا رداتو دياكون ياو دي رداتو دياكون ارهو هات مكوانت برون كفتو يالا برون سيكفتو نزيا يغبالو هلتو يغنانيالو عندلاي سيغنانيو واناو جس وچم ينبروت ينبيات مساليوچ ازيا وست عندلاي هونو بمنبرو زريا يامسغنوتال انا وست ينبروت يهاواريات مساليوچ ناتشو لمن حواريات يتغرد باتشو نگر يلم كسوغار تغنان بموسيه تاوت فنتا النسون تاوت عدر رگ النسون مقدس عدر رگ بسلمون مقدس فنتا يان ده تطبق اوهنو بسمو النسون مادره النسون بيت عدر رگ يغرد باتشو نگر عالنبرم حوارياتن لمن دم كرستوس سلا عالم سلا فسس يا حواريات ممرت كدم كرستوس بوحالا يا حاجات مغارجا كتكدده بوحالا سلهونه لذي نو دياقونو برون كفوتو بلو تكفتو سيغبو نسو يا مالت بدم كرستوس باغزابيرنا بسوش مكاكل ينبره يا حاجات بر تكفت يا حاجات مغارجا تكدده يا حاجات غنب فرس سونا اغزابير تغنانيو بتلهم نبيات روك هنا ونبر بدم كرستوس مكنات لكندها واريات لكندها واريات يسو هنو كسو غار عبرو قومو كملايك تغار عبرو باقال نفس لمزمر بكو نبيات النواريات بدم كرستوس عند هنو مالتنو ايه برو ميكفت بات مكنات ليلاو برو ميكفت بات ليلاو جيتا يتسكلو بعد باباي بقلتنو جيتا يتسكلو بعد باباينو هلو ميا يتراقوتنو يزيا مسالينو ايه برو تكفتو منورون منايو يزيا مسالينو جيتا يتسكلو بعد باباينو بعد اسكدان يتسورا نگر يلم هلو متقلتوان بعد اسكدان يتدبك نگر يلم هلو متايتوان سلزي بقلت بعد باباي جيتا يتسكلو موهنون لما ملكت لما سبنو اين من نادرقو نا سراوي تملايك تهوم سنازم رداتو كهاننا رداتو دياكون وچوهنونو يه نبيات مسالي وچناتشو لمن نبيات ركو وچوهنونو سلجيتا يتناقرو وستا مستيرو نالاقينيو وستيالو تيهواريات مسالي وچناتشو وانناو جسنا رداتو تشو وستيوهنو تلمن دنو وستا مستيرون بديم كرستوس سلاقينيو بوحالا رداتو كسنا رداتو دياقون ميقووت خلطو ماندلا ونميا مسجنوت زاري نبيات النواريات بدم كرسوس تغنائنتو عندلاينات شو ليلاو دغمو برو ميكفت بات مكنيات وين مغارجا اندون ميقلت بات مكنيات جيتا باد باباي يالمن مغارجا يتسكل مونون يان لما ملكت نو كزي من ناغنيو تمرت مندن كزي من ناغنيو تمرت مندن نو راي يوحنس مراب سوستوس بدج قومي انكوا قوالهو يمي كفت اللي باقين اقبالهو اني اكا قباو ياسو امي فلقو نقر هلو ياقينيال اما يفلقو نقر هلو كاتر وچنو مساريا ساچو ساي تكو سيف ساي مز طور ساي ورور يمي تلاتشو نقر وچولو يلوم كاتر قو سلازي زاريم ييان نانداتش اللبنا يسو بيت مقرسنو የያንዳንዳችን ሰውነት የሱ ቤት ነው የሱ ቤተ መቅደስ የሱ ቤት ይሁን እንጂ በነጻ ፈቃዳችን አይገባም በነጻ ፈቃዳችን አይገባም ስል ምን ማለት ነው ፈቃደኞች ሆነን ልቡናችን ከፍተን በንሳሃ ናግባልን ብለን ያንተን ሁን ብለን ቀድሰን ብለን
ህይወታችን በደምህ የተቀደሰው ያንተ ይሁን ብለን ፈቃደኝነታችን እስካልገለጥን ድረስ ወደኛ በአምላክነት ኃይሉ ወይም ደግሞ አባት ነኝ ብሎ ፈጣሪ ነኝ ብሎ አምላክ ነኝ ብሎ ኃይል አለኝ ብሎ አያደርገውም የያንዳንዳችን በብት የተጠበቀ ነው ወይም ደግሞ በዚህ ሀገር አነጋገር ፍጹም ዲሞክራሲ በእግዚአብሔር ዘንድ በእግዚአብሔር ዘንድ ፍጹም ነጻነት አለ የፈለጉ ሰዎች ሃሊውድ ሄደው ዲያብሎስን ማምለክ ይችላሉ የፈለጉ ሰዎች እድሜ ልካቸውን በአመንዝራነት ስራ መኖር ይችላሉ የፈለጉ ሰዎች እድሜ ልካቸውን በአሜሪካን መሳራዎች እንደልብናቸውና ያገኙትን መግደል ይችላሉ ያው የተለመደ ነው ያገኙትን መግደል በአሜሪካን አገር የፈለጉ ሰዎች በሐሰት ሲመሰክሩ መኖር ይችላል የፈለጉ ሰዎች ደግሞ በማይረባ ፖለቲካ አንድ የሆነን ህዝብ ሲበታትሩ መኖር ይችላል በዘር ሲከፋፍሉ ሲቆራርጡ ሲለያዩ መኖር ይችላል ሲዋሹ መኖር ይችላል በአጠቃላይ ከእግዚአብሔር ትእዛዝ ውጭ ሆነው እንደፈለጉ መኖር ሆነው መኖር ይችላል ይህ ማለት በዚህ ውስጥ የሚኖሩ ከሆነ በሩን ዘግተውበታል ማለት ነው በግድ አይከፍትም የኛን የልቡና በር እንደፈለግን መሆን እንችላለን መጨረሻው ግን አይጠቅምም መጨረሻው ግን አይጠቅምም የሚለን ምንድነው በደጅ ቆሜ አንኳኳለሁ የሚከፍትልኝ ባገኝ እገባለሁ እኔ ከሱ ጋር ከሆንኩ በመድረም የሚፈልገውን ነገር ያገኛል በሚመጣውም ተስፋ የሱ ነው ሁሉም ነገር ነው የሚለው ስለዚህ ዛሬ ምንድነው ከኛ የሚጠበቀው ልቡናችን መክፈት ነው ልቡናችን ባመንዝራነት ቁልፍ ድሜ ልካችን እንደቆለፍንበት አንሙት በያጣት የልቡና በራችን እንደዘጋንበት አንሙት እንደዘጋን መሞት እንችላለን ነገር ግን በትንሳኤ ዘጉባኤ አይጠቅመንም በጌታ ዳግም መምጣት አይጠቅመንም ስለዚህ ክፈቱልኝ ነው የሚለው በሩን ክፈቱልኝ ትዳር ምትፈልጉ ክፈቱልኝ የልቡናችሁን በር እኔው ልባርክና ልስጣችሁ ልጅ ምትፈልጉ ስራዬ ነው የደረቀን ማህፀን ማለምለም ልቡናችሁ መጀመሪያ ክፈቱልኝ አገር ምትፈልጉ አገራችሁ የናንተ እንድትሆን ታሪክ ምትፈልጉ ታሪካችሁ የናንተ እንድትሆን በአጠቃላይ በዚህ ምድር ላይ መንፈሳዊውንም ስጋዊውንም ነገር የሚጠቅማችሁን ነገር ምትፈልጉ መጀመሪያ የልቡናችሁን በር ክፈቱልኝ ያለዚያ እኛ በቂም በቀል ልቡናችን ቆልፈን በንሳ የሚከፈተውን ልብ ዘግተን እንዲሁ ዝም ብለን እናወረድ ብንለው የሚሆን ነገር አይደለም በየልቡና በራችን ሳንከፍትለት ወደ አገራችን ገብቶ ወደ ቤተ ክርስቲያናችን ገብቶ እሱ ሊሰራ የሚገባውን ስራ ሊሰራ አይችልም ወይም የልቡናችሁን በር ሳትከፍቱለት በትዳራችሁ ገብቶ ያን መጥፎውን ነገር ፈተናውን አስወግዶ እሱ የሚፈልገው እናንተ የምትፈልጉትን ሰላም ሊሰጣችሁ አይችልም ትዳርን የምትፈልጉ ሰዎች ገና የሆናችሁ ደግሞ ልባችን ከቆለፋችሁ እግዚአብሔር የባረከውን ወንድም ወይም ባል የባረካትን እህት ሊሰጥ አይችልም ለምን ተዘግቶበታል በየት አድርጉ ስለዚህ ክፈቱልኝ ነው የሚሉ የዚህ ሀገር ታላላቅ መስሪያ ቤቶች በሮች እንዴት ያስደስታሉ ገና ስንሄድ እንደው ማንም ሳይነካቸው ሲከፈቱ ወለል ሲሉ ደግሞ በጣም ይገርም ነው ደግሞ ስንሄድ ይከፈታሉ ከገባን በኋላ ደግሞ ይዘጋሉ ራሳቸው ሰው ሰራሽ ኤሌክትሪክ እንኳን ይሄን ያህል ሲታዘዝ በመለኮት ደም የከበረ በመለኮት ደም የረቀቀው ቃት የተሰጠው የሰው ልብ ዝግ ሆነ ይልቁንም የሚከፈተው ለማይረባባው ነገር ሆነ ስለዚህ በእውነቱ የእግዚአብሔር ቃልን ሲሰማ ሁልጊዜ የእግዚአብሔር መልእክት ሲተላለፍ ዘግተንበት ልንኖር አይገባም የምንማረው ከዚህ ከሰራዊተ መላእክት ወይም አርሁሃተ መኳንንት እና በሩን ክፈቱ ሲል ዲያቆኑ አዚመን ልንሄድ አይደለም የተዘጋውን የያንዳንዳችን ልቡናም የመክፈት መንፈስ ኃይል እንዲሰጠን በንሳና በጸሎት እንድንዘጋጅ ነው ሌላው እለተቀወሙ አትህቱ ርሰክሙን እለተቀወሙ አትህቱ ርሰክሙ ምን ማለት ነው የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ራሳችን ዝቅ ዝቅ ምናደርገው ይሄ ሰም ነው ምሳሌ ነው ይሄ ስጋውን አይደለም ዋናው እሱ የሚፈልገው የልቡናችን ራስ ነው የህይወታችን ራስ ነው የህይወታችን ራስ ከሱ በታች ዝቅ እንዲል ከሱ በታች ዝቅ እንዲል ክርስቲያኖች ነን የሚሉ ባለ ስልጣኖች
ክርስቲያኖች ነን የሚሉ ብዙ ሀብት ያላቸው ክርስቲያኖች ነን የሚሉ ብዙ መሳሪያ ያላቸው ክርስቲያኖች ነን የሚሉ ብዙ ሰራዊት ያላቸው ክርስቲያኖች ነን የሚሉ ብዙ ኃይል ያላቸው ያን ሁሉ ባዶ አድርገው ራሳቸውን ከኃይለኛው ከመለኮት ክንድ በታች ያድርጉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እንደሚነግረን ኛውም ኃይል አለኝ የሚል ቢኖር ከእግዚአብሔር በታች ራሱን ዝቅ ያድርግ። በቤተ ክርስቲያናችንም ማንኛውም የዜማ ሰው ነኝ የሚል ባዶ ያድርገው ስጦታውን የእግዚአብሔር ነውና። ማንኛውም የመስበክ ስጦታ የመተርጎም ስጦታ የማንኛውም የመንፈስ አገልግሎት ስጦታ ወደር የሌለው ያለው ባዶ ያድርግ ራሱን ዝቅ ያድርግ። እግዚአብሔር ብቻ ከፍ ይበል። ክርስቶስ ኢየሱስ ብቻ ለዘላለም ከፍ ይበል። ለምን የሚገባው የባህሪው ነውና ነው የሚለው። ከዚያ ራሳችን ዝቅ ስናደርግ ምን ይላሉ ካህኑ? የተሰወረውንና የተገለጠውን የምታውቅ ዘላለማዊ እግዚአብሔር ሆይ ወገኖችህ ልጆችህ በፊትህ ራሳቸውን ዝቅ ዝቅ አደረጉ፣ የስጋ ልቡናቸውንም የመንፈስ ልቡናቸውንም ላንተ አስገዙ። ከተዘጋጀ ማደሪያ ሆነህ እይ፣ ወንዶችንም ሴቶችንም ባርክ፣ ጆሮህን ወደ ጸሎታቸው አዘንብል፣ በቀኝ ኃይል አጽናቸው፣ ከክፉ ምቀኝነት ሰውራቸው እርዳቸውም፣ ጠባቂ ሁናቸው፣ ለስጋችንም ለነፍሳችንም ሃይማኖትህንና ስምህን መፍራትን ለሴቶችም ለወንዶችም ለሁላችንም ጨምርልን፣ ለሁላችንም ጨምርልን። መቅድመ ህሱ መንግስቱ አስቀድማችሁ የእግዚአብሔርን ጽድቁንና መንግስቱን አስቀድሙ። እሱ ከቀደመ የተወሰነ ብር እንደሆነ ያላችሁ እንዲጨመር ከፈልጋችሁ እሱ ይጨምራል። ልጆች ካልበቃችሁ ይጨምርላችኋል። ቤተሰቦች ትንሾች ከሆኑ ይጨምርላችኋል። ስልጣን አይጠቅምም እንጂ የምትፈልጉ ከሆነ ይጨምርላችኋል። ሁሉን ነገር የምትፈልጉትን ከኃጢአት በቀር ይጨምርላችኋል። እና ይጨምርላችሁ ነው የሚል ደግሞ በስጦታም ትንሽ የማስተማር ትንሽ የመዘመር ትንሽ የመተርጎም ትንሽ በኮሚቴ ማገልገል በገንዘብ የማገልገል በማሳረቅ በምክሬ ማገልገል የየተሰጠችን ስጦታ ካለች እሷን እንዲጨምርልን መለመን ማለት ነው። ነገር ግን እሷን እንዲጨምርልን እንዲያሳድግልን መጀመሪያ የሱን መንግስቱንና ጽድቁን ማለት የሚፈቅደውን ነገር ማስቀደም። ቅዳሴ ተመልከቱ፣ እንዲህ አለ። ከህይወት የህይወትና የመለኮት የአይምሮና የመለኮት ግንኙነት በምድርና በሰማይ መካከል ያለ ሰማያዊ ምስጢር ነው። ይህን ካሉ በኋላ ካህኑ ስግዱ ለእግዚአብሔር በፍርሃት በሉ ተቀበሉኝ እናንተ። እግዚኦ ነሰግድ ወንሴብሐከ። ዲያቆኑ ምንድን ያለው? በፍርሃት ሆናችሁ ለእግዚአብሔር ስገዱ፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ። ይሄን በክፍል ሁለት ትምህርታችን ውስጥ በሰፊው ስለተማር ክፍል ሁለት ካሴቱን ታዳምጡታላችሁ። ለእግዚአብሔር ማለት በፍርሃት ሆናችሁ ለእግዚአብሔር ስገዱ ሲል እግዚአብሔርን ያጠፋናል፣ እሳት ውስጥ ይከተናል፣ ይቀስፈናል ብላችሁ አይደለም። እግዚአብሔርን በጨካኝነቱ አትፍሩት። ጨካኝ አይደለም። አባታችሁ ነው፣ እናታችሁ ነው። ያፈቅራችኋል፣ በባህሪው ይወዳችኋል። ስለሚወዳችሁም ነው ሰው ሆኖ ስለ እናንተ ለውጥ የሞተላችሁ። በፍርሃት ሁናችሁ ለእግዚአብሔር ስገዱ ማለት በመውደድ አክብሮት፣ በመውደድ ፍቅር፣ በመውደድ ፍርሃት፣ የመላእክት አይነት የፍቅር ፍርሃት፣ የመላእክት አይነት የአክብሮት ፍርሃት፣ የመላእክት አይነት የመውደድ ፍርሃት፣ የልጅነት ፍርሃት፣ የአጋንንት ፍርሃት አይሁን። ያንም አጋንንትም እኮ ይፈራሉ። አጋንንትም ያምናሉ፣ ይንቀጠቀጡማል ይላል።
አጋንንት ምኮ በመንቀጥቀጥ ያምኑታል። ግን ያ አጋንንት መንቀጥቀጥ እንደሚያጠፋቸው ስለሚያውቁ ነው። አንድ ቀን ጌታ እንደሚመጣ እንደሚጠፉ ስለሚያውቁ ያች ቀን ያስጨነቀቻቸው ሲንቀጠቀጡ ይኖራሉ። የኛ ግን እንደዚያ አይደለም። ቸርነቱን ልንቀምሰው ይገባል። ጣሙ ወታይምሩ ከመሄር እግዚአብሔር እግዚአብሔር ቸር እንደሆነ እባካችሁ ቀመሱ። በአገራችን የተሰበከው እግዚአብሔር ጨካኝ እንደሆነ ሆኖ ነው። ባህታውያን ሁሉ ሲሰብኩ በጀሮዬ እንደሰማሁት ከልጅነቴ ጀምሮ እግዚአብሔር ጨካኝ መሆኑን በአል ስለሻራችሁ በበረዶ ማዝመራችሁን ባዶ አደረገላችሁ። ሰንበትን ስለሻራችሁ ይኸው ከብቶቻችሁ አለቁ። እንዲህ ስላደረጋችሁ አርብረቡ ማለት አርብረቡ በሰንበት ቀን ቡና ስለወቀጣችሁ ቡና ስለጠጣችሁ በወረርሽኝ በሽታ ህዝቡ አለቀ። ቡና ተጠጡ ይላል እግዚአብሔር? አትጠጡ ይላል ወይ? በዚያ ሰይጣንን አትጥሩ፣ በዚያ ጣዖትን አታምልኩ ከማለት በቀር በሰንበት በበዓላት ምክንያት ወደን በቀኑና ምናደርገው ነው እንጂ ወንጌሉ አለ ወይ? ማንም አይፍረድባችሁ አላለም ወይ? ደግሞስ እግዚአብሔር የሚጠላው ሰነፍን ተኝቶ የሚውልን እንጂ የጊዮርጊስ ዕለት ስለሰራ ስላረሰ ያቦለት ስለሰራ ስላረሰ እግዚአብሔር እንደሚጨክን ይነገራል። እጅግ የሚያስገርም እጅግ አሳዛኝ የሆነ እግዚአብሔር ያላለውን ቃሉ የማይናገረውን ከሆነ እግዚአብሔር የሚቆጣው በሱ ፈንታ ጣዖትን ስናመልክ፣ በሱ ፈንታ ወደ ጠንቋይ ስንሄድ፣ መግቦንም ይኖረውን ጠብቆንም ይኖረውን ሁሉን ቻይ መለኮትን ትተን ራስን ወደማይረዳ ጠንቋይ መሄድ የሚያሳዝነው ያ ነው። ነፍስ መግደል ነው የሚያሳዝነው። ያለ ቅዱስ ቁርባን መኖር ነው የሚያሳዝነው። የቃል ኪዳን ሚስቱን ትታ እንደፈለገ መሆን ነው የሚያሳዝነው። የቃል ኪዳን ወንድሟን ትታ እንደፈለገች መሆን ነው የሚያሳዝነው። ቂም በቀል ይዞ መዋል ማደር ነው የሚያሳዝነው። ዘረኝነት ነው የሚያሳዝነው። መለያየት ነው የሚያሳዝነው። ምቀኝነት ነው የሚያሳዝነው። ቅናት ነው የሚያሳዝነው። በንስሐ አለመመለስ ነው የሚያሳዝነው። ታዲያ ጨካኝ ከሆነ ይልቅ የሚያዝንበትን ይህን ስናደርግ እንዴት 2000 ዓመት 3000 ዓመት ሙሉ በነጻነት እንዴት ጠብቆን ኖረ? በቤተ ክርስቲያናችን ጳጳሳቱ፣ ካህናቱ፣ መነኮሳቱ፣ ዲያቆናቱ፣ እናንተ ምእመናኑ እንደሚገባችን ኖረን አስደስተነው ነው ቤተ ክርስቲያናችን እስካሁን ድረስ የኖረችው የቆየችው? ስንቱን እሳት ስንቱን ሰይፍ አምልጣ አልፋ ተርፋ በሰሜን አሜሪካ በአውሮፓ እንዲህ እየተስፋፋች ያለችው በእውነት እኛ ክርስቲያኖች ሆነን ነው? የቆየነው እኮ በቸርነቱ ነው። እሱ የሚቀስፈን ቢሆን እሱ የሚያጠፋን ቢሆን የማይራራልን ቢሆን የማይወደድ ቢሆን የማያፈቅረን ቢሆን መቼ እንኖር ነበር? እስካሁን ድረስ በቤተ ክርስቲያን መንበር ላይ ስንቀልድ፣ በመቅደሱ ስንጫወትበት፣ ምእመናንም እንደፈለጋችሁ ስትሆኑ፣ በመዘመር ፈንታ ስትጨፍሩ ስታድሩ፣ ኧረ ስንቱ ይዘረዘራል። ይህን ሁሉ ሸፍኖ እናት የሕፃኗን ገመና የሕፃኗን ምናምን አጽልታ ሸፍና ከመኖርም በላይ እየሳመች እየተንከባከበች ሲሞቅ ሞቃ ሲቀዘቅዝ ቀዝቅዛ ሕይወቷ ከእሱ ጋር ሆኖ እንደምትኖር እንዴት ያኖረን ነበር? ስለዚህ ስግዱ ለእግዚአብሔር በፍርሃት ሲል መላእክት ደስ ብሏቸው እንደሚፈሩት፣ መላእክት ወደው አፍቅረው እንደሚፈሩት ልክኛ አባቶችን እዚህ ሀገር እንደምናከብረው ማለት ነው። እኛ እዚህ ሀገር ያሉ ጳጳሳትን ስናከብራቸው ደስ ብሎን ወደን እንደምናከብራቸው። ለምን? ምን ያረጉናል? እዚህ ሀገር ምንም ይሰሩን የለ፣ ሹመት አይሽሩን፣ ደሞዝ አያነሱብን፣ ከምንፈልገው ቦታ አንስተው ወደ ማንፈልገው አይወረውሩን፣ ሲፈልጉ ደግሞ አያባሩን። ምን ያደርጉናል እዚህ ሀገር? 4 ኪሎ ኢትዮጵያ ውስጥ ግን የምናከብራቸው ልክ ሰይጣን እግዚአብሔር እንደ መልአኩን እንደሚፈራ ነው። ምክንያቱም ያጠፉናል። ዲያቆኑም ቄሱም አለቃውን ሲያከብር ውሸቱን ነው። ዝም ብሎ ምን በመልመጥመጥ አቤት ትህትናው ተብሎ እንደ ውድገት ስንጭማሪ እንዳያገኝ ጠላት እንዳይገባበት ይህ አይነት አክብሮት አክብሮት አይባልም፣ ኃጢአት ነው።
አባቶችን ስናከብር ወድን ደስ ብሎ እግዚአብሔርን ስናከብር ደስ ብሎ ያና ክብሮቱን እንደማሮራ አየል እንደማሮለላ አየላስ ነው እንደወተት እየጠጣ ነው እንደሚተነፈስ የገነት ኦክስጅን አየር እየተነፈስ ነው እንደመላእክት ህይወታችን ኦክስጅን አየራችን መጠጣችን ምግባችን ሆኖ እንጂ እንደው ለስሙ ስንሰግድ በፊቱ ስግዱ ለእግዚአብሔር በፍርሃት ሲል በመንቀጥቀጥ ይሄ ኃጢያት በመንቀጥቀጥ አንፍራው ማለት አይደለም ግን በቀሳፊነቱ በጠካኝነቱ ማየት የለብን የኔ ምናይና የምናይንበት አይን የታወረ ይሁን በእውነቱ ምህረቱን ማየት ያለብን እና ስግዱ ለእግዚአብሔር በፍርሃት ሲል አቤቱ በፊትህን ሰግዳለን እና መሰግነህም አለን ስንል በፊትህን ሰግዳለን ስንል እንደ ተባባል ነው ደስ ብሎን ኃጢአታችን ሳይጸየፍ እድሜ ልካችን የሰራ ነው እስኪያስቡት በደሙ የቀደሰው አንደበታችን ስንት ጊዜ ዘላበደ ስንት ጊዜ የሰው ልጆችን ደም ጠጣ በሐሜት ስንት ጊዜ የሰው ልጆችን ስጋ በላ በሐሜት ስንት ጊዜ በሐሰት ተናገረ ስንት ጊዜ እግዚአብሔር ማይፈልገውን ነገር አዘመ ስንት ጊዜ ዘፈነ እስኪ እጃችን ተመልከቱት ለርኩሰት ለኃጢአት ዘፈን ስንት ጊዜ አጨበጨበ እስኪ እግራችን አስተውሉ ወደ ርኩሰት ስንት ጊዜ ሄደ እስኪ አይኖቻችን አስተውሉ አይኖቻችን ቀራንዮ ተነስተው ከቁስሉ ተነስተው ከደሙ ተነስተው ከመከራው ከጅራፉ ተነስተው ከዚያ ተወግደው ከዚህም ጋር ከፍቅር ተነስተው ከሰላም ተነስተው መልካምን ነገር ከማየት ተወግደው አይኖቻችን ስንት ጊዜ ተመኙ ስንት ጊዜ ርኩሰትን ተመኙ ስንት ጊዜ አይኖቻችን አይተው ልቡናችን ስንት ጊዜ መጥፎ ነገርን ተመኘ እጆቻችን ስንት ጊዜ ወደ መጥፎ ነገር ተዘረጉ እስቲ ጣቶችን አስታውሱ ብዕራችሁን እስቲ አስታውሱት ስንት ጊዜ ለተንኮል ብዕር እንዳስክርቢቶ ተገናኘ ስንት ጊዜ መጥፎ ነገር ጻፍን እረ ስንቱን በእውነቱ በጣም አስቸጋሪ ነገር ነው እና ሰውነታችን ሁሉ እሱ አልሆነም እና እግዚአብሔር በቸርነቱ የሱ ያድርገን እግዚአብሔር በቸርነቱ የሱ ያድርገን ስናከብረው ስንፈራው ስናመልከው ደስ ብሎን እንዲሆን ያድርግልን ከዚያ በኋላ ጸሎት እንሳለ ስግዱ እንግዲህ ሰግደን ምን ሰማው የእግዚአብሔር ቃል ፍታት ዘወልድን ዲያቆን የሚያነበውን በእንተ ቅድሳትን ባለፈው አይተናል እንደገና ሶስተኛ ደግሞ ይሄን ጸሎተ ንስሐ በጸሎተ ንስሐ ውስጥ ብዙ ነው ዋና ዋናዎቹ ምንድናቸው ጸሎተ ንስሐ ሁላችን ተደፍተን ካህኑ የሚያነቡልን የነፍስና የስጋችንን ቁስል የኃጢአት ቁስል በቸርነቱ እንዲያደርቅልን እንደገና በቅዱስ ጴጥሮስ በኩል የገባው ቃሉ እስካሁን ድረስ እንዲሰራልን ያ ምንድነው በአንተ መሰረትነት ቤተክርስቲያን እየነሰራለው ያ አጋንንት ኃይላት ሊያጠፋት ሊያነዋውጧት አይችሉም ያለው ቃሉ የመንግስተ ሰማያትን መክፈቻ ሰጣለሁ በምድር ያሰርከው በሰማይ ታሰረ ነው በምድር የፈታው በሰማይ ተፈታ ነው ያለው ቃሉ ተግባራዊ ሆኖ ያ ቃሉ ዛሬም ሰርቶ እንደዚህ በዘረኝነት በመለያየት በመናፍቅነት በሆነው ሁሉ እንደው ማይበል እንደሚያማታት መርከብ የሚያማት ዲያብሎስ የሚያማታት ቤተክርስቲያን እንዳትሰጥም እንዳትጠፋ በገባው ቃሉ መሰረት እስኪመጣ ድረስ እስከ ዕለተ ምጽአት እንዲጠብቅልን ለቅዱስ ጴጥሮስ የሰጠው ስልጣን ማለት በስሜ ኃጢያቱን ይቅር ያልከው ይቅር የተባለለት ነው በስሜ ያሰርከው በሰማይ ታሰረ ነው ያለው ቃሉ ሰርቶ ዛሬም በካህኑ በኩል ሆኖ እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ ስም ከኃጢያት ማሰሪያ የተፈታችሁ ሁኑ ሲሉ ካህኑ እሱ ሰርቶ የኃጢያትን ትብትብ እንዲበጣጥስልን በዚህ ምድር ተፈተን እሱ ይሄን ባርኮልን በሚመጣው ተስፋ የተፈታን ሆነን በሱ ፊት የቆምን እንድንሆን ነው እንግዲህ በቅዱስ ጴጥሮስ በኩል የገባልን ቃል ሌላው ምንድነው በክህደትና በርኩሰት በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን እንዲያድን እግዚአብሔርን የለም ከሚሉ እግዚአብሔርን የለም ከሚሉ ጣዖትን ከሚያመልኩ እግዚአብሔርን ከሚክዱ ሰዎች ጋር አንድ ከመሆን
እንዲያድንን ምናልባትም የዚህ ጸሎት ሊሆን ይችላል እግዚአብሔርን የለም ከሚል መንግስት ይገላግልን እግዚአብሔርን ከካደ ትንሳኤ ሙታንን ከካደ የሚመጣውን ሰማያዊ ዓለም ከካደ ህገ መንግስት ፍልስፍና ይገላግልን እግዚአብሔር ይህን ጸሎት ያባቶቻችን ሰምቶ ሊሆን ይችላል ማለት እንደ ቸርነቱ በከመምህረቱ እንደ በደላችን ሳይሆን ስለዚህ ከእንደነዚህ አይነት ሰዎች አድነን የሚል ምክንያቱም ባልንጀራውን አንድን ሰው ጥሩም ይሁን መጥፎ ለማወቅ ባልንጀራውን አስቀድመ ጠይቅ ይባላል ባልንጀራው መጥፎ ከሆነ ሰውየው ያው ነው ማለት ነው ባልንጀራው ደህና ከሆነ ሰውየው ደህና ነው ቅዱስ ጳውሎስም ይናገራል በማይመች ሁኔታ የማይመች ባልንጀርነት አትፍጠር ይላል ስለዚህ እግዚአብሔርን ከማይወዱ ጋር ግንኙነት እንዳይኖርን እንዲጠብቀን ነው ሌላው በሐሰት ከመማል ከልዩ ኃጢአትም በቸርነቱ እንዲጠብቀን ጥበብንና ኃይልን ማስተዋልንም እንዲሰጠን ምን ጊዜም ከሱ ፈቃድ የወጣ ሥራ እንዳንሰራ ፈቃዱን ብቻ እንድንከተል ስማችንን በመንግስተ ሰማያት በሕይወት መጽሐፍ በቸርነቱ ከቅዱሳንና ከሰማያታት ሁሉ ጋር እንዲጽፍልን ነው የነሳ ጸሎት ፍሬ ነገር ይሄን እኛ ተደፍተን ካህኑ የሚጸልዩት ያን ነው እና ይሄ ጸሎተ ንሳ ይሄ ነው ሌላው እንግዲህ ነጽር ነው ዲያቆን ምን ማለት ነው ተመልከት እግዚኦ ከመባሉ በፊት ተመልከት ነው የሚለው ማንን እግዚአብሔርን ተመልከት ማንን እኛ ተመልከት ይላል ዲያቆን ማንን እኛ ቅዱስ ዳዊት ምን አለ እግዚአብሔር ሐወጸ እምሰማይ ላይለ እጓለ መያው እግዚአብሔር ከሰማይ ሆኖ ወደ ሰው ልጆች የሚሳነው ነገር በሌለ በመለኮታዊ አይኑ ተመለከተ ምን ሊያደርግ ከመይራይ እመቦ ጠቢብ ዘያስሶ ለእግዚአብሔር በእውነት እግዚአብሔርን መላ ሕይወቱን በፍጹም ልቡ የሚከተል ጥበበኛ ሰው እንዳለ ብሎ ጥበብ በሆነ ክርስቶስ ሕይወቱ ተይዞ ጥበብ በሆነ ክርስቶስ ሕይወቱ ቁጥጥር ስር ሆኖ ፍጹም የእግዚአብሔር ሰው ይገኝ እንደሆን ብሎ ከሰማይ ወደ መሬት ተመለከተ ካለ በኋላ ምን አለ መልሱን እዚያው ላይ ሲሰጠን ሁሉ አረየ ወህቡረ አለው ነገር ግን ሁሉም በትክክል በድለው አገኘ ነቢያት እንኳ በድለው አገኘ ሰማይታት እንኳ በድለው አገኘ ጻድቃኑ በድለው አገኘ ሐዋርያቱም በድለው አገኘ ሐዋርያቱ መስክረውልናል ነቢያቱ መስክረውልናል ነቢያቱ ምን ብለው መሰከሩ ኢሳይያስ ምን አለ ምንም የእግዚአብሔር ልጆች ብንሆን ምንም የጽድቅ ሥራ ቢኖረን የኛ የጽድቅ ሥራ እኮ የመርገም ጨርቅ ነው የኛ የጽድቅ ሥራ እኮ የመርገም ጨርቅ ነው እኛ ነጭ መስለናል ሳናውቀው መርገም አለበት ደግሞ ከሐዋርያቱ ዮሐንስ ምን አለን ከኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው አያችሁ ሐዋርያው እኮ ነው እንደ የሚለው ቅዱስ ጳውሎስ ምን አለ ሐዋዝ ውእቱ ህገ እግዚአብሔር በውሰልቤ የእግዚአብሔር ህግ ቃሉ ትእዛዙ በምድርም በሰማይም የሚጠቅም ስለሆነ ስሰማው ደስ ይለኛል እንደሱ የሚያስደስተኝ ነገር የለም አለ ነገር ግን አለ ቅዱስ ጳውሎስ ወካላ ሬኢ ህገ ኃጢአት ነገር ግን ይሄን ደስ የሚያሰኘኝን የሚቃወም የሚቃረን ሌላ የኃጢአት ነገር በልቡናዬ ብቅ አለ በልቡናዬ ፈለቀ በልቡናዬ ታየኝ ተዋጋኝ ወተጻቡ ክሌቱ ደስ የሚያሰኘኝ የእግዚአብሔር መንገድ ደስ የማያሰኘኝ ፈቃደ ሥጋ ሁለቱ በልቡናዬ ሜዳነት ውጊያ ገጠሙ
هنو مالك قدوس قدوس باولوس سوا وني فقعد سقا سوا وني هجا حطات منجل يهو ناغرغن دس يمياسنينين فقعد اغزابيرن فقعد املاكن يسن قالنا تزاز مانتن اشنفو فقعد سقا يا حطات ماركن ሁላችንም እዚህ ያለነው ኃጢያት የሰራነው ሁሉ ተማርከን ወይም ቃሉን ሳንሰማ እንደ ድፍንቅል ተደፍነን ነው ኖረን ካልሆነ በቀር ቃሉን ሰምተን የክርስቲያን መንፈስ በሕይወታችን ውስጥ ኖሮ ያደግን ሰዎች ራሳችሁን መርምሩ። ዋሽታችሁ ዋሽተን እንደሆነ ኃጢያት ሰርተን እንደሆነ ያን ኃጢያት ከመስራታችን በፊት ያ ኃጢያት ጥሩ እንዳልሆነ እናውቃለን። ያን ዓለም አድርግ መልካም እንደሆነ እናውቃለን። ነገር ግን ያን ያወቀን ፈቃደ ስጋ ያሸንፍና ኃጢአቱን እናደርጋለን። ኃጢአቱን ባደረግነው ደቂቃ ወዲያውኑ ጸጸት ይጀምራል በሰውነታችን ውስጥ። ተመልከቱ እንደዚህ ነው የኛ ሁኔታ። ስለዚህ ተመልከት አለ ያዕቆብ። ተመልከት ዳዊት መለሰለት ከኛ መካከል ማንም በእግዚአብሔር ፊት ትክክል የሆነ እንደ ቃሉና እንደ ትእዛዙ በመኖር ፍጹም የሆነ የእግዚአብሔር ሰው ጠፋ። ስለጠፋ አሁን ምንድነው? ባይሆን እንኳን ፍጹማን ባንሆንም የሚጠበቅብን ማድረግ አለብን። የሚጠበቅብን ምንድነው? ስለ ስጋው ደግሞ ባለፈው ተመረናል። ልንቆርብ ምን መጣ ሰዎች በቅተናል ጻድቀናል ብለን አይደለም ለቁርባን ዝግጁ መሆናችን ያለፈውን ኃጢአት መተዋችንን ማረጋገጥ ለወደፊቱም እሱ እንዲጠብቀን ያን ደግሞ ኃጢአት እኛ አንሰራም ብለን ቃል ብንገባም ለሱ አሳልፈን መስጠት ከአቅም በላይ በሆነ ምክንያት ውድቀት ቢኖርም እሱ እንደሚያነሳን አመነን በአጠቃላይ ያን ኃጢአት ሸክማችንን አውርዶ እንደሚጥልልን የኃጢአቱን ድፍ በዚህ ቅዱስ ቁርባን እንደሚያነጻልን የኃጢአቱን ስብራት እንደሚጠግንልን የኃጢአቱን ቁስል በዚህ ቅዱስ ቁርባን በቸርነቱ እንዲፈውስልን አመነን መቅረብ ነው የኛ። አመነን ከቀረብን ቅዱሳን እንባላለን። ራሳችን አውቀናል ተዘጋጅተናል ቅዱሳን እንባላለን። ስለዚህ ምን አሉ ካህኑ? ቅዱሳት ለቅዱሳን የተዘጋጀላችሁ ቅዱስ ቁርባን በዚህ ቤተ መቅደስ ውስጥ ከቃሉ ጀምሮ የተዘጋጁላችሁ ነገሮች ሁሉ ለቅዱሳን ነው። ቅዱሳን የሚባሉ እነማን ናቸው? ቀድም እንዳልኳችሁ ነው ሳትዘጋጁ በድፍረት ይሄን ነገር ብትወስዱ በደማችሁ መተላለፍ በእዳችሁ መተላለፍ መከሰስ የለብኝም። ዲያቆኑ ተመልከት ሲል እኔ አይደለም ማያችሁ እግዚአብሔር ነው ነው የሚሉ እኔ አይደለም ማያችሁ እግዚአብሔር ነው ራሳችሁ ፈትናችሁ ተዘጋጅታችሁ ቅረቡ ይላሉ ካህኑ። ከዚያ በኋላ ምንድነው የምትሉት እናንተ ማለት ካህኑ እዚያ ውስጥ ቅዱሳት ለቅዱሳን በሉ እናንተ ምትሉት መልሱሉ አብረን እንበል። አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ወቱ መንፈስ ቅዱስ። ምን ማለት ነው? ቅዱስ አብ አንድ ነው፣ ቅዱስ ወልድም አንድ ነው፣ መንፈስ ቅዱስም አንድ ነው። ምንም እንኳን በስም በግብር በአካል ሶስት ብንልም በመለኮት አንድ ነው። እግዚአብሔር በአካል ሶስት በመለኮት አንድ ነው የሚለውን ምስጢር ለመናገር ነው። ትዝላችሁ እንደሆነ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ በሚለው በክፍል ሁለት ትምህርታችን ስለተማርነው ያን ማዳመጥ እንችላለን። ከዚህ በኋላ ካህኑ ምን ይላሉ? እግዚአብሔር ምስለ ኩልክሙ እናንተ በጣም ግሩም ምንድነው ያሉ ካህኑ? ሁላችሁ ጋር
ይሁን ሲሉ ካህኑ እናንተ ደግሞ ወይም ሁላችንኛ ከመንፈስ ጋር ማለት ከቅዱሱ መንፈስ ጋር አብረህን ሁን ሲሉ ከዚያ በኋላ ካህኑ ህብስቱን አንስተው ይይዛሉ። ባለፈው የነገርኳችሁ አንሱ ደዊክሙ ሲል ዲያቆኑ አንሱ ደዊክሙ ቀሳውስት እጆቻችሁን አንሱ ሲል ተምረናል። ባለፈው ህብስቱን ካህኑ አንስተው ይይዛሉ። ያለም እንደሆነ ተነጋግረናል። ትንሳኤውን ለማሰብ ነው። ሙቶ ተቀብሮ ይቀር እንዳልሆነ ለማሰብ ነው። ያን በምሳሌ ለመግለጥ ነው። የዛሬው ደግሞ በጣም ከፍ አድርገው የፈተቱትን ሀበነ ሲሉ የፈተቱትን ህብስቱን አንስተው እንደዚህ ይዘው ነው አሁን እግዚኦ መሐረነ ክርስቶስ የሚሉት። እግዚኦ መሐረነ ክርስቶስን መቁጠር አለብን፣ በኋላ እንቆጥረዋለን። እስኪ ህብስቱን ከፍ አድርገው ይዘው እግዚኦ መሐረነ ክርስቶስ ለምን እንደሚሉ ቁጥሩ ለምን 41 እንደሆነ በኋላ እናያለን። አሁን መጀመሪያ ዜማውን እንግዲህ ከቻላችሁ እያዜምን ቁጠሩ። እግዚኦ መሐረነ ክርስቶስ ሲል አንድ ነው። በዜማ እግዚኦ መሐረነ ክርስቶስ ሲል አንድ ነው እና ካህኑ እግዚኦ መሐረነ ክርስቶስ ሲሉ በዜማ እናንተ ስትቀበሉ ሁለት ነው። አሁንም ካህኑ ሁለተኛ ጊዜ ሲያዜሙ እናንተ ስትቀበሉ አራት ነው። ካህኑ ሶስተኛ ጊዜ ሲያዜሙ እናንተ ስትቀበሉ ስንት ይሆናል? ስድስት ይሆናል። ኦ ኦ ኦ ኦ መሐረነ ክርስቶስ ግሩም። ይሄን ልዑል ዜማ አብይ ዜማ ይባላል። ይሄን ካህኑ ሶስት ጊዜ ይላሉ፣ ምእመናኑ ሶስት ጊዜ ይላሉ። ካህኑ ሶስት ጊዜ ይላሉ፣ ምእመናኑ ብቻ ሳይሆኑ መቅደስ ውስጥ ያለነውም ሁላችሁም አንድ ላይ ሶስት ጊዜ እንላለን። የእሳቸው ሶስት፣ የእኛ ሶስት፣ ስድስት። በጣም ጥሩ። ይሄ እንግዲህ ዜማው አንድ አይነት ስለሆነ አልፈዋለሁ፣ ጊዜ እንዳንወስድ። ከዚያ የሁለተኛው ንዑስ ዜማ አነስ ያለ ዜማ ይባላል። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ ክርስቶስ እግዚኦ መሐረነ ክርስቶስ በሉ። ጥሩ። የቆጠራችሁ እኔ ሳዚየም ስንት ጊዜ ነው እግዚኦ መሐረነ ክርስቶስ ያልኩኝ? አምስት። እኔ አምስት አልኩ፣ እናንተ አምስት አላችሁ፣ ወይም ዋናው ካህን መቅደስ ውስጥ ያሉት አምስት ይላሉ፣ ተቀባዮች እኛ አምስት እንላለን። ስንት ይሆናል በአንድ ላይ? አስር። አስር። ካህኑ እንደገና ካህኑ ሶስት ጊዜ ነው የሚሉ እንደተለመደው ካህኑ ሶስት ጊዜ ይላሉ ያን መልሰው። ስለዚህ ካህኑ ሶስት ጊዜ ካሉ ስንት ነው ያሉ ማለት ነው? 15። እናንተ ሶስት ጊዜ ካላችሁ 6 እና 30 36። በጣም ጥሩ። አሁን የንዑሱን ዜማ ካዜሙ በኋላ መጨረሻ የሚሏት አለች፣ ሁለት ጊዜ ይላሉ እሳቸው። እግዚኦ መሐረነ
ከነ ክርስቶስ እግዚኦ ማረነ ክርስቶስ እናንተ እንግዲህ ተቀባዮች ሳይሉ ካህኑ ብቻ የሚሏታለች እግዚኦ ማረነ ክርስቶስ ብቻቸውን የሚሏታለች ማን እንግዲህ ካህኑ ሁለት ጊዜ አሉ እቺን ትንሽዋን ዜማ ደግሞ ተቀባዮችኛ ሁለት ጊዜ አሉ አራት ጊዜ ማለት ነው 36 እና 4 ስንት ይሆናል 40 ያቺ ካህኑ ብቻቸውን የሚሏት አንድ 41 በጣም ጥሩ 40 ጊዜ እግዚኦ ማረነ ክርስቶስ የምንለው ለምንድን ነው 40 ጊዜ እግዚኦ ማረነ ክርስቶስ ስንል ካህኑ የፈተቱትን ሀበነ ሲሉ የፈተቱትን ህብስት በቻቸው ከፍ አድርገው ይዘው ነው እንሳቸውም እኛም 40 ጊዜ ወይም 41 ጊዜ የምንለው ያ ማለት ምንድነው በዚህ ምድር ወንጀለኛ ሲገረፍ 40 ጊዜ ነው እና ጌታ ስለኛ ወንጀለኛ ተብሎ የወንጀለኛ ወንጀለኛ ተብሎ እንደብራና ተወጥሮ 40 ጊዜ ተገርፏል የነሱን ነው የወሰርነው እንጂ እንዲያውም እየቀለዱ ነው የሚለው ታሪኩ ገበጣ እየተጫወቱ ቁጥሩ ተሳሳተብን 40 ሲሞላ እንደገና መልስ ይያሉ የጀርባው ስጋ አልቆ አጥንቱ በረዶ እስኪመስል ድረስ ገረፉት ስለኛ ተገረፈ የኛ ጌታ እናውን ካህኑ ያን የተፈተተውን ህብስቱን መስዋዕቱን ከፍ አድርገው ይዘው እግዚኦ የምንለው እኛ ምንድነው ስለኛ የጀርባ ስጋ አልቆ አጥንት በረዶ እስኪመስል ድረስ ተገረፍክ እንደነሱ እንደ ህጉ 40 ጊዜ ተገረፍክ 40 ተገረፍክ ስለኛ መለኮት የተዋሃደው ስጋው ተቆራረሰ ያን ያየኑ በአይነ ህሊና እግዚኦ ማረነ ክርስቶስ የምንለው በጣም የሚገርመው እኔ አውቃችሁትም አይመስለኝም አውቀነው ተረድተነውም አይመስለኝም ሁላችሁም እዚህ ዘማራይ ስትደርስ ድምጻችሁ አንድ ሆኖ እግዚኦ ስትሉ እንዴት በእውነት ያስደስታል እግዚኦ ማረነ ክርስቶስ ሌላውስ ደግሞ አምላክ ሰው ሆኖ ራቁቱን ስለኛ መርገም ስለኛ ኃጢአት ስለኛ ሞት እስኪ ተመልከቱ እንዴት እንደዚያ መለኮት የተዋሃደው ስጋ እንዴት ይቆራረሳል እንዴት በጅራፍ እንዴት ይተለተላል እንዴት የጀርባ ስጋ እንዴት ይታያል ወሆለቁ ኩሎ አይጽምቴ ስጋውን ጨርሰው አጥንቶችን ቆጥ ተጠማው ባልኳቸው ጊዜ የዓለምን ውቀያኖሶች በፍኘ ሰፍሬ የሰጠዋቸው ዝናማትን በወቅቱ ያዘነምኩላቸው ስመግባቸው ምኖረውን ሳጠጣቸው ምኖረውን ተጠማው ስላቸው መራራ ሞት ሰጡኝ ለጥሙ መራራ ሞቱን ሲመጣው የጅራፉን ቁስል የችንካሩን ቁስል የጦሩን ቁስል የአክሊለ ሦቁን ቁስል የአይሁድን ምራቅ የተፉበትን የተዘባበቱበትን ስድቡን ያን ነው የምናስበው ከዚህም ጋር ደግሞ የፀሐይ መጨለም የጨረቃ ደም መምሰል የምድር መናወጥ የታምራቱ ያን ሁሉ እያሰብን ነው ያን እያሰብን ነው እግዚኦ ማረነ ክርስቶስ የምንለው ያቺ አንዷ ምንድናት ይሄ ሁሉ መገረፍ የሁሉ አምላክ ሰው መሆን የሁሉ አምላክ ስለ ሰው ልጆች መከራን መቀበል ሰማይና ምድር የማይችሉት እሱ በጎልጎታ በሶስት ክንድ ከስንዝር መሬት መቀበር ምድር እንዴት ቻለች ይሄ ሁሉ መሆኑ ይሄ ሁሉ የመለኮት ፍቅር በሰው ልጆች መገለጡ የአዳምና የሔዋን በጎ ፈቃድ የአዳምና የሔዋን ንስሐ ነው ያችን ትድናላችሁ ያላቸውን ተስፋ በአይምሯቸው ቀርጸው በልቡናቸው ጽላት ጽፈው ለልጆቻቸው አውርሰው እነዚያም ለልጆቻቸው አውርሰው እነዚያም አውርሰው እስከ ቀራንዮ ድረስ ይሄ ተስፋ ቆየ ያዳምና የሔዋን የመዳን የበጎ ፈቃድ የነሳቸው መታሰቢያ
እነሱ ንስሐ ባይገቡ ባይመለሱ ባይጸጸቱ ባያለቅሱ ለቅሷቸውን የአምላክን ተስፋ ለልጆቻቸው ባያወርሱ ኖሮ እድላችን ያጋንንት እድል ነበር ለምን የኃጢአት መሰረት ዲያብሎስ ሲወድቅ ተከታዮቹም ሲወድቁ እንዲወድቀው የቀሩ ዲያብሎስ ንስሐ ለመግባት ፈቃደኛ ባለመሆኑ ነው አዳም ግን ፈቃደኛ ሆነ በሱ ፈቃድ አምላክ ሰው ሆነ አምላክ ይሄን ሁሉ ፍቅር ፈጸመው በዚህ ምድር ላይ ይሄ ነው ያቺ አንዷ ያዳምና ሔዋን የነሳቸው ዛሬስ እኛ ፈቃደኞች ነን ነው ወይ እንደ አዳምና እንደ ሔዋን ፈቃደኞች ነን ወይ ያምላክ እኛን ማዳን አምላክ እኛን ሊያድነን እንድንመለስለት ምን ጊዜም የምረት እጁ የተዘረጋን ፈቃደኞች ነን ወይ ነው አንዱ ይሄ ነው ሌላው አካሉ የሆነች በአለም በደሙ የመሰረታት የዓለም ቤተክርስቲያን ይሄውልህ ተቆራርሳለች ተቆራርሰች ስልጣን ጥቅም ክብር እልህ እኔ ነኝ አዋቂ እኔ ነኝ ተርጓሚ በዚህ ምክንያት በክርስቶስ ደም አንድ የሆነች ቤተክርስቲያን ተቆራረሰች ካቶሊክ በሚል ስም ተቆራረሰች ኦርቶዶክስ በሚል ስም ተቆራረሰች ፕሮቴስታንት በሚል ስም በተለይማ ፕሮቴስታንቱ ክፍል በምዕራብ ዓለም ቆራረሷት የአሜሪካን በአጠቃላይ እንትን የዓለም ሀብታሞች በየቀኑ ንግድ እንዳያስፋፉ እነዚህ ዓለም ሀያል ጎበዝ መሪዎች ቀረጥ ከመጠን በላይ ታክስ ከመጠን በላይ ያበዙ ይሄ ሱቁ እንዳይበዛ ይሄ የግል ሀብት እንዳይበዛ ከአቅም በላይ ታክስ እየጫኑ ህዝቡ እንደሚሆንበት ነገር ለወደፊቱን ፕላን ለወደፊቱን ትልም እየተለሙ ይያሉ የዓለም ቤተክርስቲያን ግን በመቆራረስ ላይ ትገኛለች በመቆራረስ ላይ ትገኛለች ተቆራረሰች መቼ ነው የምትፈወሰው መቼ ነው የመቆራረስ ቁስሏ የሚደርቀው እረኛው አንድ መንጋውም አንድ የሚሆኑበት ጊዜ አለ ይላል ያ ተስፋ አለ ይሄ ነው ትልቁ ተስፋችን ወደ እግዚአብሔር መንግስ ለመሄድ እኮ ቪዛ ያስፈልጋል ቪዛው ደግሞ ፍቅር ነው አንድ መሆን ነው ህብረት ነው መለያየትን በደመ ክርስቶስ ማጥፋት ነው ያን አድርገን ስንገኝ ነው የመንግስተ ሰማያት ዜጎች ምን ሆነ ያን አድርገን ይዘን ስንገኝ ነው የመንግስተ ሰማያት የእግዚአብሔር ልጆች እምንባለው ያለዚያ በመንግስተ ሰማያት እንደዚህ ሀገር በዚያኮ አሜሪካን የሚባል አይጉር የለ ኤዥያ የሚባል አይጉር የለ አውስትራሊያ የሚባል አይጉር የለ አፍሪካ የሚባል አይጉር የለ ወይም እየጠበብን ስንሄድ ወንደር የሚባል የለ እዚያ ክፍለ ሀገር ሸዋ የሚባል ክፍለ ሀገር የለ ጎጃም የሚባል ክፍለ ሀገር የለ ወሎ የሚባል የለ ወለጋ የለ ባሌ የለ ሐረር የለ ኢልባቦር የለ ጎምጎፋ የለ በአጠቃላይ በኢትዮጵያ ውስጥ የተከፋፈሉት ክፍልፋዮች የሉ የጉራጌ ጎሳ የለ የአማራ ጎሳ የለ የትግሬ ጎሳ የለ የወላይታ የለ የሀዲያ የለ የወላሙ የለ ሁሉም አንድ ሀገር አንድ ህዝብ አንዲት እምነት አንድ እግዚአብሔር ስለዚህ ለዚያ አስቀድሞ መዘጋጀት ያስፈልጋል መቼ ነው የተቆራረሰው ስጋ ስለኛ አንድ የሚያደርገን መቼ ነው ጽዋውንም ከፍ አድርገው ይዘው የፈሰሰው ደም አንድ የሚያደርገን መቼ ነው እስከ መቼ ድረስ ነው ዲያብሎስ የሚሳለቅብን እስከ መቼ ድረስ ነው የሚበታትን እኛስ ምን ሆን እስከ መቼ ድረስ ነው አረ 4 ኪሎ ያለ ቤተ ክህነት አሜሪካ ውስጥ ያለ ተብለን ተለያይተን ምን ሆነው እስከ መቼ ድረስ አሁን እኮ የኛም የተጀመረው በዚህ ከቀጠለ እኮ ሊቀጥል እኮ ነው እግዚአብሔር ቶሎ ካልደረሰልን የቤተ ክርስቲያን ህግ አንድ ነው አንድ ቃለ አዋዲ አንድ መንገድ አንድ ቤተ ክርስቲያን አንድ ሃይማኖት ቤተ ክርስቲያን እንኳን የኢትዮጵያ ቤተ ክርስቲያን የዓለም ቤተ ክርስቲያን ወደፊት በአንድ መንገድ የምትመራ በአንድ ቃለ አዋዲ በአንድ ህግ የምትመራ መሆኑን ቃሉ ተስፋ ሰጥቶናል እግዚአብሔር የሀገራችንን ሁኔታ እንዲያስተካክልልን የስጋዊን ማመራር የመንፈሳዊን ማመራር እንዲያስተካክልልን ውጭ ያለነውንም እንዲያስተካክልልን በመካከላችን
ملايتنا طفتو تقمون ميبجن النجر اندي قلتلن لما تسلي منو اكزيو مهارن كريستوس عندي نبرة شاقر ستقرارس عندي نبرة شبيتة كريستيان ستقرارس بقوة سابزر سبتاتنو لجوة كزيه بلت اكزيوتا من هل سلازي اكزيو مهارن كريستوس النل ايهن هلو ياسبننو مئمنا ايهن هلو ياسبننو اكزيو مهارن كريستوس انجزم بلو يومي لقصو ملسو ملسو اندتوالو عيللو ارواجي دي اكزيو مهارن كريستوس يمن لو انجري حال لقموهم تنقا قرنان አርባ ያቺ አንዷ ደግሞ ያዳምና ሔዋን የነሳ መታሰቢያናት ሁላችንንም ለነሳ ሞት ያውቃል ካህኑ ከፍ አድርገው ያዙት ምንድነው የመጀመሪያው ከመቃብር የመነሳቱ ነው የሁለተኛው ካህኑ ከፍ አድርገው ብስቱን ይዘው እግዚኦ ማረነ ክርስቶስ የሚሉት 41 ጊዜ ትናንት ተራ ሰው ሆነ የተተፋብህ የሞትክ ስለኛ የተቀበርክ የተነሳህ በመነሳት ብቻ አልቀረህም በመለኮታዊ ክብር በክብረ ትስብእት በደመና በመለኮታዊ ምስጢር አርገሃል በአባት ቀኝ ተቀምጠሃል አሁንም በምልአተ መለኮትነት ከኛ ጋር ነህ ዳግም ትመጣለህ ዓለማት ያልፋሉ ሙታን በመለኮታዊ ድምጽ ይጠራሉ ሌላ ዓለም ሌላ ሀገር ሌላ ህይወት አለን ዲያብሎስ ሰው በመሆን አስቀረውት ብሎ አልቀረም ተነስተሃል አርገሃል ነው አርገ እግዚአብሔር በይባቤ ብሎ ዳዊት የተናገረው ትንቢት ተፈጽሟል የሚቀረው እግዚአብሔር ሰጋደ ይመጽ ወአምላክን ህያረም እሳት የነድር ቀድሜው እንደ ትናንትናው እየተዘበተብህ እየተተፋብህ እየተናቅ ሳይሆን መለኮታዊ እሳት በፊት የነደደ በመለኮታዊ ግርማ ትመጣለህ የሚለው ነው የቀረ የሚለው ነው የቀረና በክብር አርገሃል ይሄንና ምን አለን ለማለት ዛሬ እንግዲህ ክፍል 8 ነው የተማርነው በክፍል 8 ትምህርታችን ውስጥ በከመመረት ከሚለው ጀምሮ እስከ እግዚኦታ ድረስ ነው ያየነው 9 ያህል ነጥቦችን በመጠኑ አይተናል አለፍ አለፍ ለነው በመጠኑ ያየነው ያን በከመመረት በከመመረት ከአምላክ ነው አቆ በከማበሳይ ነው የሚለውን ነው ሁለተኛው ሰራዊተ መላእክቲሁ የሚለውን ዜማና በውስጥ ያለውን ምሳሌ ትምህርት ነው ያየነው ሶስተኛው አርሆሃተ መኳንንት ሁለተኛው ዲያቆን በሩን በውስጥ ያላችሁ አናጉንስቲስ በሩን ክፈቱ ሲል ምን ማለት እንደሆነ ተነጋግረናል አራተኛው ለተቀወሙ አትይቱ ረሰክሙ በእግዚአብሔር ፊት የቆማችሁ ራሳችሁን ዝቅ ዝቅ አድርጉ ሲል የህሊና ራሳችሁን እትህትናን አስመልክቶ መሆኑን ከእግዚአብሔር በታች ራሳችሁን አዋርዱ ለማለት መሆኑን ተነጋግረናል ከዚያ አምስተኛው ስግዱ ለእግዚአብሔር በፍርሃት የሚለውን በፍርሃት ሲል ምን ማለት እንደሆነ በክፍል 2 ትምርታችን ውስጥ በሰፊው ስለ ተነገረ እዚያ ላይ ማዳመጥ ይቻላል ተባብለናል ስድስተኛው ስለ ጸሎት ንስሐ ነው ጸሎት ንስሐንም ምን እንደሆነ ተነጋግረናል ሰባተኛው ነጽር ዲያቆኑ ተመልከት እግዚአብሔርን ወደ ሰው ልጆች ተመልከት ይላል እኛ አይደለንም ካህኑ አይደሉም እኛ እናውቃቸው አንተ ራስህ ተመልከት ለማለት ነው እግዚአብሔር ሲመለከት ደግሞ ሰው እንዳጣ ነው ነገር ግን በቸርነቱ ሁሉ እንዳደረገልን ነው ያየነው ካህኑ ቅዱሳት ለቅዱሳን እኔ የሰዎችን ልቦና መርምሬ አላውቅም ተዘጋጅተናል ሲሉኝ ሰጥቻለሁ እንዳትፈርድብኝ ላንተ ሰጥቻለሁ አሳልፈ ለማለት ነው ቅዱሳት ለቅዱሳን የሚለውን ስምንተኛው ዘጠነኛው እግዚኦ ማረነ ክርስቶስ ነው እግዚአብሔር እንግዲህ እግዚኦ ማረነ ክርስቶስ እንለው እንዳይጨክንብን ያለምን ቤተክርስቲያን አንድ እንዲያደርግልን እስከዚያውም በተለይ አገራችንን እንዲባርክልን በአገራችን ያለውን መለያየት እንዲያጠፋልን በተለይ በቤተክርስቲያናችን ያለውን መለያየት አጥፍቶልን በአገር ውስጥም በአገር ውጭም ያለችዋ ቤተክርስቲያን አንዲት ቤተክርስቲያን ተብላ የምትጠራበትን ቀን እንዳያረቅብን እንዲያቀርብልን ቅዱስ ፈቃዱ ይሁንልን እግዚአብሔር ተመስገን በዚህ በቁጥር 8 የትምህርት ካሴት ውስጥ አንዳንድ ጥያቄዎችን ለማንሳት እንሞክራለን አንደኛው ጥያቄ ምንድነው በከመምህረትከ አምላክነ 3 ጊዜ ነው የምንለው
إن صوت جزيء من لو لا من دنو بكم مرتك يمي لو قال يالت لوت أو لا من دنو مالت قالوا سايل لوت أنا صوت جزيء من لو هلت تنيو تياج أتشن سراوي تملايتي هو لينو سراوي تملايتي هو يمي لون سنازيم هلتو مالتم رداتو كسنا رداتو دياكون وجه وطتو واناو كسنا ليلوچو وست هونو مغارجا اندتغارده ويمبر اندتزگا وست يالوت سراوي تملايكتي هو لمداني عالم سيلو وجه يالوت دغمو كمأمنانو غار ويكللو بمالت يكواب بلالو بوالا يكرتا رداتو دياكون عرهو وحاة مكوانند سيل برو يكفتنا رداتو كسنا رداتو دياكون يغوالو خلطتم باندلا او غبتو كواناو كسنا كليلو چمغار هونو عبرو اغزيابيرن يامسگنالو انجدي بزيت ياكي وست واناو كس كوست يالوت كمسواي توزريا كوست يالوت واناو كسنا عبرواتشو يالوت يمن مساليوچ يمن متاسبيوچ ناچو رداتو كسنا رداتو دياكون وچ هونو سيماون عبرو كممنان غاري عزيموت ويكل اللي ويالوت يمن مساليوچ ناچو ليلاو مغارجا كونو مغارجاو برو كونو برو اندي كفت عروو وحات مكوان انتسيل رداتو دياكون مغارجا وين برو بروندون تكفتو مغارجون دون تغلطو يغوالو كا واناو كسنا كليلوچ غار رداتو كسنا رداتو دياقوان اندلاي هونو اغزيابيرن يامسگنالو ناهي يمن مسالينو بتليم مغارجاو مغلطو وين برو مكفتو يمن متاسبيانو كزيس مننمارو تمهرت مندنو ليلاو طياقي ارهو هوات مكوانند مكوانند برون كفاتو نيميلو زيلاي مكوانند مقدس وسط علوي مكوانند ميلاچو منوچن نو انيا ببالاچن مكوانند مسافن تسنن كمقدس وچ هونو يسغا مريوچن نو نغير گن زيلاي مكوانند يلال من مالتو نو ليلاو طياقي الا تقومو اتهتو رسكمو مالت يقوماچو فراساچون زق زق ادرغو يلال دياقونو نا هي راسات چون زق زق ادرغو سيل من مالوت نو كزي من مارو تمرت مندنو گدي ليلاو طياقي سگدو لاغزابير بفرحات يلال كزي لتقومات يترسكمو قالوا حالا دياقونو سگدو لاغزابير بفرحات يلال انيام بفيته بفرحات نسگدالن بلن نقبلالن نا هولاچن من سگدالن من سجدو بفرحات نو ايه لاغزابير يفرحات سجدت من عينت يفرحات سجدت نويس من عينت فرحات نو ليلاو انغدي كزي بوحالا دياقونو سجدو بلو مؤمنان كلهم سجدو بقدس بيتروس بكل بيت كريستيانين امسرتالو يا اغانن تايلات يانواوطاتم يمنغست سماات مكفچا لانت تسطوال مالت لقدس بيتروس بمدري اسركو بسمايت اسرنو بمدري فتاو بسمايت اسرنو يلال بزيچ بيتا كريستيان يالوتن لجوچين بقدس سمه فتان بكدتنا بروكسات كالاوياننا كارماويان غار عند كمهون ادنن بحسد كممال كلي ليو حاطيات كله طبقن طببننا هايلن ماستوالنم ستن من گيزيم كسو فقاد يوط اسران كسو فقاد ويم كانت فقاد يوط اسران دانسرا فقعدهن اندنا درك باركهن سماعچنن بمنغست سماعت بهيوت مصاف كقدسانن نا كسماعتات اللوغار صافلن يتبالة يصلي المالت بتلي واناو كاهن يهن يصلي اللو واناو انا نتبوش ناچو كسلوتو كفل وست يه يسلوت كفل من يبالال ليلاو تياجي دياقونو نسر ممچائم لنساب کن
አቤቱ ጌታዬ አቤቱ ጌታዬ ሃሌሉያ እመቦ በዚህ ምእመናን ዘቦ ቤተ ክርስቲያን